በኦሮሚያ ክልል በምስራቅ ሸዋዞን ዞን ወረዳ ነዋሪ የሆነው አርሶ አደር ጌታውን አቻሙ የባዮጋዝ ቴክኖሎጂ ከኃይል ምንጭ ነበዝለለ ጠቀሜታው በርካታ ነው ይላል እኔ ከባዮጋዝ የምጠቀመው ጥቅም በጣም ብዙ ናቸው ለምሳሌ አሁን ስቶፍ ወጥ ምናምን ወደ መጣድም እየገባን ነው ቴክኖሎጂ መጥቶ ቼክ እያደረጉ ነው ወደ አምስት ወር ከሰራው በኋላ ኤሌክትሪክ ስቶፍ ተጠቅሜ ያላቅም ከሱ የሚወጣ ተረፈ ምርት አለ ከኤሌክትሪክ ውጭ ማለት የሚወጣ ተረፈ ምርቱ ደግሞ ወደ ማሳ ወደ ጓሮ ፍሩቶች አሉ አቮካዶ አለኝ ፓፓ ያለኝ ሎሚ አለ መንደሪን አለ ብዙ ነገር አለ አታክልቱ ለነሱ እንደ መዳበራ ይጠቀማለሁ ኦርጋኒክ ይሆናሉ ፈረንጆችን መጥቶ ሲያዩት ወደ ውጭም ኤክስፖርት አድርግ ወደ ስፔን ማለት ነው በወረዳው ሌላኛው የባዮጋዝ ቴክኖሎጂ ተጠቃሚ በዛብ አምደ ብርሃን የእንስሳት ተዋጽኦ ማቀናበሪያ ድርጅታቸው ከቴክኖሎጂው ተጠቃሚ እንደሆነ ይገልጻሉ ተጨማሪ ይህን የባዮጋዝ ከኤስኤንፒ ጋር ሆነን ወደ 60 ሜትር ኪዩብ ነው የመያዝ ካፓስቲው በቀን እስከ 245 ሜትር ኪዩብ ድረስ ያመርታል አሁን ለጊዜው የምንጠቀምበት እዚሁ ምግብ ማብሰያ አርገን ነው ወደፊት የባንክ ኤልሲ እንትን ከተፈቀደልን የውጭ ምንዛሪ ባይወጀረ ኤሌክትሪክ ለባ ፕላናለን በሉሜ ወረዳ ወደ ሁለት መቶ የሚጠጉ አርሶ አደሮች የባዮጋዝ ተጠቃሚ ሆነዋል የሚሉት በወረዳው የዋና ኢነርጂ ጽፈት ቤት የኢነርጂ ስራ ሂደት ኃላፊ ዘውድነሽ ቶልቻ በአነስተኛ ወጪ ቴክኖሎጂ አርሶ ተጠቃሚ እንዳደረገው ይገልጻሉ ዋና አላማችን ገበሬው ያለምንም ወጪ ተጠቃሚ እንዲሆን ነው አንደኛ ኮምፖስት ነው ማዳበሪያ በአሁን ሰዓት በጣም ውድ ነው በዚህ ኮምፖስት ደግሞ ያለምንም ወጪ ማሳቸውን ይዘራሉ ማለት ነው አሁን ይሄ ገበሬ የሌለው አታክልት የለም አቮካዶ ፓፓዬ ማንጎ ሎሚ ያለው ከዛ በተረፈ ደግሞ የግቢ ማሳመሪያ አበቦች አሉት ይሄንን ሁሉ ያደረገው በባዮጋዝ ኮምፖስት ነው ማለት ነው በዚህ በሉሜ ወረዳ ላይ ወደ መቶ ገበሬዎች ተጠቃሚ ሆነዋል ማለት ነው በባዮጋዝ የብሔራዊ ባዮጋዝ ፕሮግራም ከተጀመረ በኢትዮጵያ ካለፉት 14 ዓመት ወዲህ 41 ቤተሰቦችን ከቴክኖሎጂ ተጠቃሚ ማድረግ መቻሉን የውሃና ኢነርጂ ሚኒስትር ገልጿል በቴክኖሎጂ እንደ ፈረንጆቹ አቆጣጠር ከ215 አንስቶ በተሰራው ስራ 91 ሚሊዮን የአሜሪካ ዶላር ከበካይ ጋዝ ቅነሳ ማግኘት ተችሏልም ተብሏል አሁን ላይ እየሰራን ያለነው ፕሮጀክት የስኬላፖፍ ናሽናል ባዮጋዝ ፕሮግራም የሚባል ነው በዚህ ፕሮግራም 36 የቤተሰብ ዳይጀስተሮችን ለህብረተሰቡ በአገር አቀፍ ደረጃ ማሰራጨት ነው ለዚህ ስርጭት ወይም ለዚህ ተግባር ደግሞ ወደ 23 ሚሊዮን ዩሮ ተመድቦ እየሰራ እንገኛለን ከዛ ውስጥ ወደ 75ርሰት የሚሆነውን ይሄ ማለት ወደ 13 ሚሊዮን የሮን አካባቢ ተጠቅመናል ነገር ግን እንዳጠቃላይ ግንድ ሀገር ወደ 41ድ አካባቢ ደርሰናል እንደ ሀገር ማለት ከ29 ጀምሮ በሚኒስትር መስሪያ ቤታችን ከልማት ባንክ ጋር በመፈራረም ወርልድ ባንክ ነው ገንዘቡን የሚሰጠን የካረም ሽያጭ እየሰራና ያለ ነው ከዛ የምናገኘው ወደ 91 ሚሊዮን ዩስዲ እናገኛለን ባዮጋዝ በሚቀንሰው የካርበን ልቀት ማለት በ10 አመቱ የልማት እቅድ እንደ ሀገር ከቴክኖሎጂ 165 ቤተሰቦችን ተጠቃሚ ለማድረግ እንደታቀደም ሚኒስትር መስሪያ ቤቱ አስታውቋል